ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው ዝግጅታችን ይጀምራል። ዛሬ የኢትዮጵያ የፖለቲካ ኃይሎች አሰላለፍና ማን ከማን ጋር ነው፣ ቀጣዩን ምርጫ በተመለከተስ ምን አይነት አሰላለፍና የፖለቲካ ወግንና ይኖራል የሚለውን በጥቅሉ መዘና እናደርጋለን። ባልደረባ የበለጠ ካሳ እዚህ ስቱዲዮ አብሮኛል። ውይይታችን እስከ መጨረሻው እንድትከታተሉን እንጋብዛለን። በለጠ ዛሬ በዋናነት አተኩረን እንድንወያይ የመረጥነው ርዕስ የፖለቲካ ኃይሎች አሰላለፍ ምን ይመስላል የሚለውንና በቀጣይ ምርጫውን ተከትሎ ደግሞ ሊኖራቸው የሚችለውን የሚዛን ለውጥ አጠቃላይ ሂደቱን ለማየት እንሞክራለን። እንዲያው እንደመነሻ እንዲሆን አሁን ባለው የፖለቲካ ሁኔታዎች ስትመዝናቸው ማን ከማን ጋር ነው፣ የፖለቲካ ፓርቲዎች የትብብር የቅንጅት እንዲሁም ሌሎች አብሮ የመስራት የስምምነቶችን ስናይ መደበኛ በሆነ ስምምነትም ከመደበኛ ውጪ በሆነ ያላቸውን አሰላለፍ በተመለከተ አጠር ያለ ዳሰሳ አቅርብልንና ከዛ በኋላ ውይይታችን በዛው እንቀጥላለን። መልካም አድማጭ ተመልካቾቻችን አመሰግናለሁ። ያው ዛሬ ካቲት 12 የመታሰቢያ በዓል ነው። እሱ በመግቢያ ታሰቢያ በዓሉን ለማስታወስ ያክል ነው። ዛሬ 1929 ዓመተ ምህረት ግራዚያኒ በአዲስ አበባ ገነተ ልዑል ቤተ መንግስት ንጹሃን ኢትዮጵያውያን ሰብስቦ ስለ ሮማ መንግስትና ስለ ኤማኑኤል ልጅ መውለድ እየሰበከ ነበረበት ጊዜ ቁጭት ያደረባቸው ወጣት ኢትዮጵያውያን በወረወሩት ቦምብ በመቁሰሉ በዚህ በቀል 33000 የከተማችን ነዋሪዎች የተገደሉበት የሰማዕታት ዕለት ነው። ለዕለቱ እንኳን አደረሳችሁ ለማለት ወዳለው ከዚህ ቀጥሎ ወደ ውይይታችን ስንገባ እንግዲህ የሀገራችን የፖለቲካ ኃይሎች አሰላለፍ በትልቁ በሁለት ክፍሎ ማየት ይቻላል። ግራ ዘመም እና ቀኝ ዘመም ኃይሎች ብሎ በሁለት ክፍሎ ማየት ይቻላል። ግራ ዘመም ኃይሎች የሚባለው ህወሓትን ጨምሮ በተለይ ላለፉት 30 ዓመታት ህወሓት ከማዕከላዊ መንግስቱ ከመባረሩ በፊት ስልጣን ላይ የነበረው መንግስት ጭምር ግራ ዘመም ዝንባሌ የነበረው መንግስት ነው። እንግዲህ አብዮታዊ ዲሞክራሲ ተነቅሎ ከወደቀ በኋላ ወይም ደግሞ ተባሯል ከተባለ በኋላ እና በአብዮታዊ ዲሞክራሲ መቃብር ላይ ህልውና ዘርቻለሁ ያለው ብልጽግናን ጨምሮ በተለይ የከተማ ፓርቲዎችና በአመዛኙ ለረጅም ዓመታት እንቅስቃሴ ያደርጉት የነበሩት በቀኝ ኃይሎች የሚሰለፉ የፖለቲካ ድርጅቶች አሉ። በዚህ ውስጥ እነማንን እንደሆነ ቀጥለን እንዘረዝራለን። ግራ ዘመም የፖለቲካ ኃይሎች የሚባሉት ደግሞ አብዛኞቹ ያው ብሔር ተኮር ነው፣ በብሔር ፖለቲካ ውስጥ የተቸነከሩት ነው የምንመለከታቸው። አሁን ባለው ወቅታዊ ሁኔታ ለምርጫ እየቀረቡ ካሉት እነዚህ ውስጥ እነማን አሉ የሚለውን ስንመለከት እንግዲህ በአብዛኛው የኦሮሞ የፖለቲካ ኃይሎች ግራ ዘመም እሳቤ ውስጥ ያሉ ናቸው። ከብሔር ዘለል ፖለቲካ በፍጹም ማየትም መሄድም የማይፈልጉ ናቸው። ይሄ የኦሮሞ ፖለቲካ ኃይሎችን ገዢ ድርጅት ውስጥ ያሉትን ሁሉ ይጨምራል። የቀድሞ ኦዴፓ ወይም ያሁኑ የኦሮሞ ብልጽግና ውስጥ ያሉትን ሰዎች የግራ ዘመም የፖለቲካ ባህሪያቸውን በትክክል የምንመለከተው ነው የሚሆነው። ይህንን ባለፈው እነ አዲሱ አረጋ ጤልጤሳ እነ ታዬ ደንዳ በህወሓት ላይ የማዕከላዊ መንግስቱ እርምጃ ከወሰደ በኋላ ሲያሰሙት የነበረው እየየ እሱን የሚያመላክት የግራ ዘመም ፖለቲካ ኃይሎች አሰላለፍ ውስጥ እንዳሉ ያሳያል። በግለሰብ ደረጃም ቢሆን ማለት ነው። ምንም እንኳ ብልጽግና ቀኝ ዘመም የፖለቲካ አሰላለፍ ብሎ ቢከተልም እሱ እናያለን። ኢዜማን የመሳሰሉት አሁን ቀኝ ዘመም ናቸው ተብሎ ሊወሰድ ይችላል። አብንን፣ ባልደራስንና መኢአድን ወይም ሌሎቹን ደግሞ በተለይ የአማራው ጋር ቀጥተኛ ቁርኝት አላቸው ተብሎ ሁለቱ መኢአድና አብን ቢወሰድም በሳቤና በተግባራዊ እንቅስቃሴያቸው ግን ቀኝ ዘመም ኃይሎቹ ነው ወይም ደግሞ በኢትዮጵያ አዎንታዊ እይታ ተሸክመው ለአንድነቷ የሚሰሩ ስለሆነ ቀኝ ዘመም ኃይሎች ተብሎ ሊተፈረጁ ይችላሉ። ይህንንና የተመለከተውን ስንመለከት አሁን በምርጫው ላይ የሚኖረውን አሉታዊ ነገር ወደ ኋላ ምና ይሆናል። ጥሩ። ጠቅልል ባለ መልኩ በሁለት ጎራ ነው ያስቀመጥኳቸው፣ የቀኝ ዘመምና የግራ ዘመም የሚለው። በእርግጥ አንዳንዶቹ እንደ ኢዜማ አይነቶቹ ራሳቸውን እንደ ቀኝ ዘመም አያዩም፣ ከዛ ይልቅ ወደ መሀል ሴንትሪስት ነን ይላሉ። በሪዮተ ዓለም
በዚህ መልኩ ሊቀመጡ ቢችሉም የፖለቲካ ሂደታቸው ደግሞ ታክቲካልና ስትራቴጂክ በሆነ መልኩ የሚፈጠረውን አጋርነት በዘዝር ብናየው መልካም ይመስለኛል። አሁን ባለው ሁኔታ የማይመሳሰሉ የፖለቲካ ድርጅቶች አንዳንድ ጊዜ መዳረሻቸው የተለያየ ሆኖ ያለ ታክቲካል የሆነ አጋርነት ሲፈጥሩ እናስተውላቸው ድርጅቶች አሉ። በሌላ በኩል ደግሞ መዳረሻቸውን በማሰብ ስትራቴጂክ የሆነ ያጋርነት አካሄደን የሚከተሉም አሉ። አሁን ባለው ሁኔታ በይፋ የተገለጹትን እናንሳ ከተባለ አብን መያድና ባልደራስ በትብብር እንደሚሰሩ የገለጹበትን ማስተዋወስ ያስፈልጋል። የባልደራስና የመያድን በተለየ ደግሞ ስናየው ቅንጅት ፈጥሯል። እንዲሁም የጋራ የምርጫ መወዳደሪያ ምልክት ለማግኘት እየሞከሩ እንደሆነ እንዲሁ ያገኘናቸው መረጃዎች አሉ። በህብር ኢትዮጵያ አሁን ቀደም ሲል አብሮነት በሚል የነበሩ ሶስት የፖለቲካ ድርጅቶች የፈጠሩት አብሮነት የሚባል አንድ ትብብር ነበር። እሱ ሁለቱ የፖለቲካ ድርጅቶች በምርጫ ቦርድ የተሰረዙ መሆናቸውን ተከትሎ የሁለቱም የፖለቲካ ድርጅቶች አባላትና አመራሮች ህብር ኢትዮጵያን እንደተቀላቀሉ የገለጹበት አንዱ አንጓም እሱን መጥቀስ ይኖርብን ይሆናል። ሌላኛው አንተ በደንብ የገለጽከው የኦሮሞ የፖለቲካ ኃይሎች አሰላለፍን የተመለከተው በዋናነት ሁለቱ ድርጅቶች ናቸው እንደ አስኳል ማያቸው ነው የኦፌኮና የኦነግ። ምንም እንኳን በኦነግ ስም የተለያዩ የፖለቲካ ድርጅቶች እንዳሉ ምናቆ ቢሆንም በዋናነት ግን በእና አቶ ዳውድ ኢብሳም ይመረው ትልቁ ንቅናቄ እሱ ይመስለኛል። አሁን ሁለቱም በጋራ ለመስራት የተስማሙ ስለመሆናቸው ጠቅሶ የነበር ቢሆንም አባሎቻችንና አመራሮቻችን በስር ስለመሆናችን ስለሆኑ የምርጫ ሁኔታው ላይ ገና እያጤነው ነው። እንዲሁም አመራሮች ሳይፈቱ ምርጫ ማድረግም ይከብደናል የሚል አንድ በምርጫው ላይ ሊያጠላ የሚችል አካሄድን እየተከተሉ ነው። እሱንም ልንመለከተው እንችል ይሆናል። አንተ ካነሳው በጣም መሰረታዊ እና በደንብ በዝርዝር ብናየው ጥሩም ይመስለኝ የብሔር አደረጃጀት የሚከተሉት የግራ ዘመም የፖለቲካ ኃይሎች አስኳላቸው ተሰብሯል። አሁን የህወሓት ነበረ ዋና የዚህ አቀንቃኞች ሰብሳቢ ማለት ይቻላል ዋና አስኳሉ እሱ ነበር። አሁን የህወሓትን ወቅታዊ ሁኔታ ምናውቀው ነው። ስለዚህ ህወሓት መመታቱን ተከትሎ አሁን ያለው የግራ ዘመም ወይም የብሔር ፖለቲካ ወዴት ያመራ ይሆናል? ምናልባት በምርጫው ላይ ሊኖረው የሚችለው ተገማች ውጤትስ ምን ሊሆን ይችላል? በለጠ መልካም እንግዲህ ቀደም እንደነገርኩ ነው በተለይ ግራ ዘመም ኃይሎች ያልናቸው በአመዛኙ የኦሮሞ የፖለቲካ ድርጅቶችና ሌሎችም በህዋ ዘመን የተፈጠሩ የብሔር ድርጅቶች በሳቢ ደረጃ ከስታሊን የብሔርተኝነት ትርጉም ያልወጡትና ከ1960ዎቹ የሶሻሊስት የጭቆኝና የተጨቋኝ ተረክት ያልወጡት አብዛኞቹ እሳቢያቸው በዛ ውስጥ ነው የሚሆነው። አሁንም የኦሮሞ የፖለቲካ ኃይሎችን ስንመለከት ብዙዎቹ ከኢትዮጵያ ነጻ ለመውጣት ነው እየታገሉ ያሉት። ይሄን ምንም እንክደው ነገር አይደለም። ከኢትዮጵያ ነጻ ለመውጣት እየታገሉ ያሉት አንዳንዶቹ በስምም አሁንም አዎ የኦሮሞ ነጻ አውጪ ግንባር ተብሎ በብርጫ ውድድር ተመዝግቦ ኦሮሞን ከማን ነው ነጻ የሚያወጣው? የትግራይ ነጻ አውጪ ግንባር ወይም በትግረኛ ስያሜው ህወሓት በአማርኛ ስያሜው ትህነግ እስከትላንት ድረስ በዚህ ስያሜ ይስጠሩ ነበር። ሌሎችም የነጻ አውጪ ስም ተሸክመው የሚንቀሳቀሱ ምርጫውስኪ ሰርዛቸው ድረስ ህወሓቶች ይህንን ስም ይዘው ነበር። አዎ ይህንን ስም ይዘው ነበር። አሁንም ቢሆን ህወሓቶች ህወሓት በወረቀትና በመዋቅር ይሰረዝ እንጂ በሳቤ ደረጃ አገሪቱን እየገዛ ያለው አሁንም የህወሓት ሳቤ ነው። ይሄን መደላድል ደግሞ የኦሮሞ የፖለቲካ ኃይሎች በመንግስታዊ ስልጣን ውስጥ ያሉትም ከመንግስታዊ ስልጣን ውጭ ያሉትም የኦሮሞ ፖለቲካ ኃይሎች ደግሞ ትክክለኛ መንገዳችን ነው ብለው ይዘውታል። ይሄንን ቀደም እንደገለጽኩት ምታስተውሰው አሁን ካለው የፌደራሊዝም ስርዓት የብሔር ተኮር አከላለልና የቋንቋን መሰረት ያደረገው የፌደራል ስርዓታችን ሚነካ ከሆነ ሞታችን ከህወሓት በፊት ያድርገው ነው ያሉት የኦሮሞ የብልጽግና ፓርቲ አመራሮች። ይሄ እንደቀላል የሚታይ ነገር አይደለም። ይሄ አሁንም ምናልባት ብልጽግናን ብንመለከተው እዚህ ላይ ብልጽግና አካታቹኝ በአንድነት በኢትዮጵያ ብሔራዊ አንድነት ላይ ወይ ደግሞ እንደ ቀኝ ዘመም ፓርቲ ነው ራሴን የማየው ቢልም ግን
በአባላት ደረጃና በተለየ ኦሮሞ ብልጽግና ፓርቲ ስሪቱ የድርጅቱ ስሪት ከኢትዮጵያ ነጻ በመውጣት በሚሉ አባላትና በዛ ንቅናቄም ደግሞ የአማራ የማዳከምና የመታገል ስልት ውስጥ የታቀፈ ድርጅት ስለሆነ አሁንም በዛ ሐሳብ ውስጥ ያለ ነው። ስለዚህ አሁንም እነሱ ብልጽግናን እንኳን ብታዩ በግራ ዘመምና በቀይ ዘመም አባላት የተሞላ ድርጅት ነው ማለት ነው። እና እሱ በደንብና በመመረው ነገና ከነገዶ እነሱም አብሮ የሚገጥባቸው ነገር ምን ያው ነው የሚሆነው? ብልጽግና የራሱ የውስጡን ፈተና ማለት ነው። አዎ ብልጽግና እዚህ ውስጥ እንግዲህ እንደ ፓርቲ ይታይ ከተባለ የመጀመሪያው በዚህ ውስጥ በአባላትም በመተዳደር ደንብ የሚፈተነውና ምናልባትም አገር ለአገሪቱም ትልቅ ጦስ ይዞ ሊመጣ የሚችለው ፓርቲ ብልጽግና ነው የሚሆነው። አሁን እንደነገርኩን በአባላት ደረጃ በቀይ ዘመምና በግራ ዘመም አባላት የተሞላ ድርጅት ነው። በቅርንጫፍ ደረጃም አንዱ ቅርንጫፉ የግራ ዘመም ኃይሎች መፈንጫው ነው፣ አንዱ ቅርንጫፉ ደግሞ ቀኝ ዘመም ኃይሎች ነን ምንልነን ብለው ይከተላሉ። ሌሎቹም ደግሞ እንደዛው ናቸው። በትላንት ውይይታችን አዳዲሶቹ ህዋቶቹ ለኔ ያየናቸው የትግራይ ብልጽግና አባላትም ከየት ከየት እንደመጡ ምን ያነችላቸው ፍጹም ግራ ዘመሞች ናቸው። ፍጹም ግራ ዘመሞች ናቸው። ከተለያየ ፓርቲ ተዋቅረው አሁን በጊዜው ያስተዳደሩ ውስጥ ያሉ ሰዎች ስትመለከታቸው እነዚህ ሰዎች ደግሞ ከግራ ዘመሙ የኦሮሞ ብልጽግና ጋር የሚፈጥሩ ትብረት ደግሞ ነገና ከነገዳ ምናልባት ብልጽግና ውስጥ በትክክል የቀይ ዘመም ኃይሎች ካሉ ዋጋ ሊያስከፍል ይችላል። ይሄው ሏድሮ ወደ ውጭም ሲወጣ የህዝብ ጣጣ ሊሆን የሚችልበት እድል ሰፊ ነው። ወደ ጠየቀው ጥያቄ ለመመለስ ያክል ግን አዎ የኦሮሞ የፖለቲካ ኃይሎች እንግዲህ አጠቃላይ አሰላለፋቸውን ዝም ብለን የኦሮሞ ፖለቲካ የሚለውን መመልከቱ ነው የተሻለ የሚሆነው። የኦሮሞ ፖለቲካ አሁን በሶስት መሰሶ የቆመ ፖለቲካ ነው መስሎ አንዱ መንግስታዊ ስልጣን እየተቆጣጠረው አለ። በትክክል ፊትና የፊት ገጹ መስሉ ኦሮሞን የመሰለች ኢትዮጵያን በመገንባት የኦሮሞን ጥቅም በዛ መንገድ ማስቀጠል እንችላለን። በሌላ አገላለጽ ተረኛ ነው ይላል። መከላካያውንም ደህንነቱንም ፋይናንሱንም አጠቃላይ ተቆጣጥሮ እናንተ ህዋት በሄደችበት መንገድ ህዋት ትግሬን የመሰለች ኢትዮጵያን ለመገንባትና የህዋትን የኢኮኖሚ ኢምፓየር በኢትዮጵያ ላይ ለመፍጠር 30 አመት የሄደችበት መንገድ በመከተል ኦሮሞን የመሰለች ኢትዮጵያ ፈጥሮ ይሄዳል የሚለው አንድ ክንፍ አለ። ይሄ መንግስታዊ መዋቅሩን ከሞላ ጎደል ተቆጣጥሮታል። ሁለተኛው ነጻ ኦሮሚያን እውን በማድረግ በኢትዮጵያ መፈራረስ ላይ ነጻ ኦሮሚያን እውን አደርጋለሁ ብሎ የሚንቀሳቀሰው ኃይል አለ። ይሄ እንግዲህ በምርጫ ቦርድ የተመዘገቡም ሊሆኑ ይችላሉ፣ ከምርጫ ቦርድ ውጭም ያሉ የትጥቅ ትግል እናደርጋለን የሚሉት ሊሆኑ ይችላሉ። በዚህ ሐሳብ ውስጥ ያሉት ግን ሁሉም የኦሮሞ የፖለቲካ ሐሳብ ውስጥ ግን እነዚህ ሰዎች የሚካተቱ ናቸው። በአመዛኙ የኦሮሞ ፖለቲካ ምንድነው ተብሎ ይገለጽ ከተባለ በነጻ ኦሮሚያን መገንባት ላይ ህልሙን አድርጎ ለሱ የሚሰራ አደረጃጀት መሆኑን ግን መገንዘብ ያስፈልጋል። ይሄ ሁሌም ሌላው ሰው እንደ ቀላል ሐሳብ ማየው ሚሊዮን ይገባል። በተደጋጋሚ የማዕከላዊ ፖለቲካ ተሸካሚ ሆናሉ ብለው ሲያምለቋቁሷቸው ሲሸከማቸው የከተማው ሲያሸረግድላቸው የነበሩት እነ መራራ ጉድናን ጨምሮ በተለያየ ወቅት ይናገሩት የነበረውን ነገር አይተናል። በተለይ ከአዲስ አበባ ፍላጎት አንፃር የዛሬ 2011 መስከረም ላይ አምስት የኦሮሞ የፖለቲካ ድርጅቶች የኦሮሞን ብልጽግና ጨምሮ በአዲስ አበባ ላይ የወሰዱትን አቋም ስትመለከተው ነጻይቱ ኦሮሚያ ግንባታ ላይ እየፈጠኑ መሆናቸውን እንመለከት ነው። ሶስተኛው ይሄንን ሁለቱንም በፖለቲካ ሐሳብ የሚደግፈው የሚዲያና የፕሮፓጋንዳ ክፍል የሆነው የፖለቲካ ክፍላቸው አለ። ሁኔታዎችን እየገመገመ ነው። ይሄ ቋሚ ሐሳብ የለው። ምናልባት ይሄኛው ይጠነክራል፣ የኦሮሞ ነጻ ሀገር የመገንባት ሐሳብ ይጠነክራል ካለ ወደዛም ይሄዳል። ኢትዮጵያ ኦሮሞ በኢትዮጵያ ውስጥ ኢትዮጵያ ኦሮሞን መስላ ወይ ደግሞ የኦሮሞን ኢትዮጵያ ሰርተን በዛው ውስጥ እንጠቀማለን የሚል ከሆነ በዛው ውስጥ ይጠቀማል። ለሁለቱም ግን የዱላ የሚያቀብል ሶስተኛው ክፍል አለ። ይሄንን በግለሰብ ደረጃ አጣጥተን መለከተው እንችላለን። እነለማ አሁን ከብልጽግና ኩርፎው የወጡበት ከግለሰብ ስልጣን የመነጨም ቢሆን በሳቤ ደረጃ ግን የዚህኛው ሳቤ ነው። አሁን
ማዕከላዊ መንግስቱን ለመቆጣጠር በሚደረገው እንቅስቃሴ ውስጥ ኢትዮጵያዊነትን ምን ያክል በሌላ አገላለጽ ሲገልጹ ኢትዮጵያዊነት ሱስ ነው፣ ከደም ከስጋ ጋር የተዋሃደ ነው፣ ማንም አውጥቶ የሚጥለው አልነበረም እያሉ እነለማ በማዕከላዊ መንግስቱና በኢትዮጵያውያን ዘንድ ተቀባይነትን ለማግኘት የመጡበትን መንግስት መለከት በኋላ ደግሞ አሁን ደግሞ ካለው ከነጻ ኦሮሚያ ጋር የኦሮሞ ቤተክርስቲያን መስርቱ፣ የኦሮሞ መስጊድ መስርቱ፣ የኦሮሞ ያገር መልከት ወይም ደግሞ የኢትዮጵያን አገራዊ መልከቶች ከኦሮሞ አጽዱ ከሚሉት ከነጀዋር መሐመድ አሰላለፍ ጋር ሆኖ ስታገኛቸው እነዚህ ኃይሎች በየትና በየትኛው ሰዓት ጉልበት እየፈለጉ አመዛኝ ላይ እየሄዱ እንደሆነ የምትመለከተው ይሆናል። ይሄ በውጭም በውስጥም የሚደገፍ ነው የሚሆነው። እንግዲህ ከዚህ ውጭ ከኦሮሞ ኃይሎች ውጭ አድርገን ሌላውን የፖለቲካ የኃይል አሰላለፍ ስንመለከተው ኢዜማ ቀደም አንተ እንዳልከው አማካይ ነው ቢልም በሳቤ ደረጃ ከኢትዮጵያ ማዕከላዊ ሳቤ የሚርቅ አይደለም። በርግጥ በተደጋጋሚ የኢዜማ አመራሮች ላይ የሚቀርብ ቅሬታ አለ። በተደጋጋሚ የኃይል አሰላለፉን ከሰሜን ወደ ደቡብ ኢትዮጵያ የመውሰድ ትልቅ እንቅስቃሴ ነው ያደረጉ ያሉት። በዚህም ከአሁን ኢዜማ ተብሎ ከመቀየሩ በፊትም ድርጅቱ የተጥግላደ አድርጋለው ያለ በኤርትራ በረሃ በነበረበት ጊዜ ጀምሮ በአውሮፓና በውጭ ሀገራት የኮሚቴና አጠቃላይ የንቅናቄ እንቅስቃሴዎች ያደርጉ በነበረበት ጊዜ የኮሚቴና የስራ አስፈጻሚ ምርጫውን ስንመለከት አብዛኞቹ ሰዎች ያደርገ የነበረው መሃል ሀገር ነው። ይሄ ደግሞ በሹክሹክታም ይሁን በቀጥታ የሰሜን ፖለቲካ ወደ ደቡብ ፖለቲካ መዛወር አለበት የሚሉ ሰዎች እንደሆኑ በተደጋጋሚ ሲገለጽ ይስተዋላል። ይሄ ሳቤ ከሆነ የኢዜማ መታየው አሁንም የኦሮሞ ብልጽግና በአመዛኙ የማዕከላዊ መንግስቱ ላይ ከፍ ያለ ድርሻ አለው ብሎ መውሰድ ስለሚቻል ከዛ ጋር ቅርብ ግንኙነት የመፍጠር እድሉ የጂኦግራፊ ከሆነ ግንኙነቱ ሰፊ ነው ሊሆን የሚችለው። አሁንም እሱን ነው እየተመለከትን ያለ ነው። ብዙ ጊዜ ፓርቲው ነው ከመቆም ይልቅ ያጃቢነት ሚና ብልጽግናን የማጀብ ሚና ምርጫው ላይ ምንድነው ሚናቹ ተብሎ በተጠየቁ ጊዜ ብቻ ኢትዮጵያ እንዳትፈርስ ነው የምንፈልገው እሚል ያጃቢነት ሚና ተቆርቋሪነት የመሰለ ግን በብልጽግና ጀርባ ላይ ታዝሎ የሚሄድ ነገር የምንመለከተው ጉዳይ አለ። ያም ነው ግን በሳቤ ደረጃ ግን የከተማውን ህዝብ ስነልቦና ወይ ደግሞ ለኢትዮጵያ ቀና ይይታለን የሚሉ ሰዎች ያሉበት ስለሆነ ከቀኝ ዘመም ኃይሎች ውጭ የሚያርፍበት መደብ አይኖረውም። ሌላው ኢዜማ እኛ እንደዚህ ብናየውም ግን በኦሮሞ የፖለቲካ ኃይሎች እንዴት ይታያል የሚለው ግን ወሳኝ ጥያቄ ነው። የኦሮሞ የፖለቲካ ኃይሎች ኢዜማን እንዴት ነው የሚያዩት? ኢዜማን አክራሪ የቀኝ ክንፍ እንደሆነ ነው የሚመለከቱት። ይሄንን በተደጋጋሚ የኦሮሞ የፖለቲካ ኃይሎች የተለያዩ ድርጅት አመራሮች አክቲቪስቶቻቸው ሲናገሩ ሰምተናል። ስለዚህ ኦፒኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ሰሞኑን አንድ የህትመት ሚዲያ ላይ የተናገሩትን ማስተውስ እንችላለን። አዎ አብን ብልጽግና ኢዜማ እንዲያው በግልጽ ቢነግሩን እንዲያው አንድ እኮ ናቸው ነው የሚሉት በእነሱ ሳቤ። አዎ ይሄ እንግዲህ አንድ የፖለቲካ ድርጅት አድርገው ነው የሚያስቧቸው። አዎ የቀኝ ዘመም ኃይሎች ናቸው ማለት ነው። በእነሱ ሳቤ ቀኝ ዘመም ኃይሎች የሚባሉት በኢትዮጵያ አንድነት በኢትዮጵያ ብሔራዊ ስሜት ላይ የጦፈ ስሜት አላቸው ወይ ደግሞ ከፍተኛ ለኢትዮጵያ አገራዊ አንድነት ቀናይ ናቸው የሚሏቸውን ኃይሎች የብሔር ፖለቲካችን ላይ መደፍጠጥ ያመጣሉ ወይ ደግሞ አህዳዊ ናቸው እያሉ የሚጠሩትን አጠራር ነው። በነገራችን ላይ ህወሓት ከመፍረሱ በፊት እና የህወሓት ተከታዮች ወይም ደግሞ ህወሓት የቀነበበው የፌደራሊስት ኃይሎች የሚባለው የአሁኑን ብልጽግናን አህዳዊ ብሎ ይጠራዋል። ይሄ እንግዲህ ቀኝ ዘመም ኃይሎች የሚለውን እይታ ለማስቀመጥ ነው የሚሆነው። ዞሮ ዞሮ ብልጽግና እንትን ኢዜማ የሚታየው በኦሮሞ የፖለቲካ ኃይሎች ዘንድ በዚህ መንገድ መሆኑ ደግሞ ሌላ እይታ ያመጣበታል። በዚህኛው በኩል ስልጣንን ከሰሜን ኢትዮጵያ ወደ ማዕከላዊ ወደ ደቡብ ኢትዮጵያ ወስዳለው የሚል ሳቤ ካለው እና በእነሱ ዘንድ በዛ መንገድ የሚታይ ከሆነ ያው እንግዲህ ሊሆን የሚችለው ድርጅቱ የኋላ ኩበት ነው ሊሆን የሚችለው። መልካም ያው እንግዲህ አሁን ሁለቱን ነገር መለየት ያስፈልጋል ይመስለኛል። ከሰሜን ወደ ደቡብ የፖለቲካ ሁኔታውን ማምጣት ሲባል መልካም ድራው ያቀማመጡን ማለት እንዳልሆነ በሚገባ
ተመልካቾቻችን እንዲይዙት እንፈልጋለን። መልካም ድሮይ አቀማመጡ ሰውን የፖለቲካ ሐሳብ ይሆኑ ከሀገራዊ ስሪቱ ጋር የመፋታት ከታሪክ ጋር የመጣላት ኢትዮጵያን ዘመናት ሲያገረች ሀገር አድርጎ ያለመቀበል የፖለቲካ ከሄድ ባብዛኛው ያለፈችዋ ኢትዮጵያ ከሚኒሊክ በኋላ የተገኘች ነች ብሎ የማሰብ እና አሁን ያለውን አጠቃላይ የፖለቲካ ውቅር ባንድ ብሔር አማራ ብሎ በሚጠሩት የጭቋኝ ስርዓት ተገንብታ የቆየች ነች ብሎ የሚያምን ማለት እንጂ ከደቡብ ኢትዮጵያ የተገኙ ልጆች ኢትዮጵያን ስልጣን አይዙም እንደ ማለት እንዳይሆን እሱን በአግባቡ ማስተዋወስ ያስፈልጋል። ብልጽግናን በደንብ በነያው ጥሩ ይመስለኛል። በል አሁን የተለያዩ የድጋፍ ሰልፎችን እናስተውላለን። በተለያዩ አካባቢዎች የድጋፍ ሰልፎቹን መሰረታዊ ጭብጥ ግን ለማየት ሞክሪ። ብልጽግናን ነው ደግፎ የሚወጡት ወይስ ጠቅላይ ሚኒስትሩን ነው የሚል ጥያቄ እንድታነሳ ያደርጋል። ብልጽግናን ከሆነ የሚደግፉት የትኛውን የብልጽግና አሳሰብ ነው የሚደግፉት የሚለውንም በአንኳር ጉዳይ ማየት ያስፈልጋል። ብልጽግና ጠቅላይ ሚኒስትሩ በሚገቡት ቃልና በሚያደርጓቸው የመድረክ ንግግሮች የሚማልሉ ብዙ ኢትዮጵያውያን እንዳሉ መካድ አይቻልም። ነገር ግን ደግሞ ተግባሩንም አብሮ መፈተሽ ያስፈልጋል። ብልጽግና ሲባል አንድ ድርጅት ነን ብለዋል። አሳሰቡን ማየት መቃኘት ይጠይቃል። ምናልባት የዛ አሳሰብ መሪ ናቸው ጠቅላይ ሚኒስትሩ ከተባሉ ተግባሩ ለምን ታሪያ ፍየል ወዲያ ቆዝምዝም ወዲ ሆነ የሚለውን ማስተዋል ያስፈልጋል። በተለይ አዲስ አበባን በተመለከተ በተለያዩ አካባቢዎች ያለውን የማንነት ተኮር ጥቃት በተመለከተ ብዙዎቹን ማየት ያስፈልጋል። ተቋማትን የመጠቅለል እንቅስቃሴ አሁን በግልጽ የሚታይ ነገር አለ። ጠቅላይ ሚኒስትሩ የሚናገሩት ይህን ነው ወይ ብሎ መጠየቅ ያስፈልጋል። እና ድጋፉ የሚመነጨው ከብልጽግና አሳሰብ ነው ወይስ ከጠቅላይ ሚኒስትሩ የግል ስብዕና ነው የሚለውን እሱንም በኋላ ላይ ትሄድበታለ። ምናልባት እንደ መነሻ እንዲሆን ብልጽግና የፖለቲካ ብልጽግናን የማረጋገጥ ትልምና ፈተናዎች የሚል ጥር 2012 ላይ የወጣ አንድ የመወያ ሰነድ አለ። የብልጽግና ፓርቲ ነው ይሄ። በዛ ሰነድ ላይ ሃይማኖቶችን ይገመግማል እና ብልጽግና እንግዲህ ስሙን እንደምናየው ፕሮስፐሪቲ ፓርቲ ነው የሚለው። ፕሮስፐሪቲ ጎስፐል የሚባል አንድ የብልጽግና ወንጌል የሚባል አለ። እሱም በቀጥታ እዛ አንድ ዊበር የሚባል ሰውዬን ጥናት ማድረጉን በመጥቀስ ያነሳሉ። እዛ ሰነዱ ላይ ይጠቅሳሉ። በሰነዱ ላይ ከተቀመጠው ውስጥ በጣም ኢንተረስቲንግ ብዙ ሰው ማወቅ አለበት ብዬ ማምነው ኦርቶዶክስና እስልምና የፖለቲካ ብልጽግና እንደ እንቅፋትና እንደ ፈተና ይቆጠራሉ። በአንጻሩ ደግሞ ብልጽግና ወንጌል ፕሮቴስታንት ቃል በቃል ፕሮቴስታንትን ስለሚጠቅሰው እና ይሁዳውያን የፖለቲካ ብልጽግናን ለማረጋገጥ በጣም የተመቹ ሃይማኖቶች ናቸው ይላል። ብልጽግና ፓርቲ በአመራሮችና በአባላቱ ዘንድ መወያያ እንዲሆን በተዘጋጀ ሰነድ ላይ የተጠቀሰው ነው እዚህ እያነሱ ያሉት በለጠ። ይሄ ማለት የፖለቲካ አስተሳሰቡ ኦርቶዶክስ ይህን ያደርገኛል የሚል ከሆነ እስልምና ይህን ያደርገኛል የሚል ከሆነ በእነዚህ ሃይማኖቶች ላይ እና በተከታዮቻቸው ላይ የሚያመጣውን ጫና መገንዘብ ያስፈልግ ይመስለኛል። እንደ ፈተና ናቸው የፖለቲካ ብልጽግናን ለማረጋገጥ እንደ ፈተና ናቸው ተብሎ የሚታመኑ ከሆነ ፖለቲካዊ ስልጣን የያዘው የብልጽግና የፖለቲካ ድርጅት ወይም ብልጽግና ወንጌል አራማጆች ማለት ይቻላል፣ ብዙዎቹ ፍመኞችም እንደዛ ስለሆኑ በግልጽ መነጋገርም ስለሚያስፈልግ ቀጣይ ሊኖረው የሚችለውን በተለይ እነዚህ ነባር ሃይማኖቶች ከኢትዮጵያ ስሪት ጋር የተቆራኘ በርካታ አበርክቶም ያላቸው የኢትዮጵያ ታሪክም ተሰንዶ የተቀመጠው በእነዚህ ተቋማት ዘመን በተሻገሩ ተቋማት በኩልም ስለሆነ ቀጣይ ሊያመጣ የሚችለውን ፈተና የመረዳትና የማስረዳት ሸክሙ ማን ላይ ሊሆን ይችላል? ብልጽግና እውነት አጠቃላይ ብልጽግና እንደ ፓርቲ የሚወሰድ ከሆነ ይህን አሳሰብ ይገዛዋል ወይ የሚለውን መመርመር ያስፈልጋል። እና የብልጽግና ማዕከላዊ አሳሰብ ምንድን ነው ብሎ መውሰድ ይቻላል። ባለፈው ጠቅላይ ሚኒስትሩ የብልጽግና ፓርቲ የምርጫ ቅስቀሳ ማን ነው የምርጫ ማኒፌስቶን ይፋ ባደረጉበት ጊዜም ቃል ኪዳን ነው ይሄ ሰነድ ሲሉ ነበር። እና የፖለቲካ ማኒፌስቶን እንደ ቃል ኪዳን መውሰድ ይቻላል ወይ? ይህንንም ማየት ብንችል በለጠ። እንግዲህ ምንድን ነው አሁን
ስለ ሰልፍ ጉዳይ በነገራችን ላይ እንደው ያው እኛ ሀገር ላይ ሰልፍ ለምን እንደሚደረግ እናውቃለን። አሁን ለጠቅላይ ሚኒስትሩ ነው ወይ ብልጽግና ፓርቲ በመደገፍ ነው ወይ ሰልፍ እየተካሄደ ያለው ምናምን የሚለው ነገር ያው ያካብ ካድር ውጡ ሲለው ህዝቡ ይወጣል፣ ተቀመጡ ሲለው ይቀመጣል። ሁሉንም አገልግሎቶች ካካብ ስለሆነ ህዝቡ የሚያገኘው እነዛን አገልግሎቶች ላለማጣት ያው በአካብ ካድር ይታዘዛል። ህዝብ ያው እኛ አካብ እንደምታውቀው ህዝብ ራሱን መብት የሚወስንበት ሁኔታ የለ። ህይወቱ በካድሮች እጅ ያለ ህዝብ ነው ያለው። አሁን ትላንት ወዲያ ኮምቦልቻ አካባቢ ያሉ ሰዎች የሰጡት መግለጫ ምንድን ነው? ሴፍቲ ኔት እንሰርዛቸዋለን፣ የምግብ ዋስትና ፕሮግራም ገጠር ላይ ከሱ እንሰርዛቸዋለን ተብለን ነው ሰልፍ የወጣ ነው የሚል ይሄን አምባሰል ላይ ይሄንን ሲሉ ገበሬዎቹ ተሰምተዋል። ስለዚህ ይሄንን እንደው ጠቅላይ ሚኒስትሩን በመደገፍ ነው ወይ ደግሞ ከትምህርት ቤት አዎ ተማሪዎችንም ስለዚህ ይሄንን የሰልፉን ጉዳይ መለስ ዜናዊ ህዝባዊ አብዮት እስኪነሳባቸው ድረስ ከመጨረሻው ድረስ ህዝብ እያሰለፉ ነበር። እና የህዝብ ሰልፍ የቅቡልነት ማረጋገጫ በፍጹም ሊሆን አይችልም። በእኛ ሀገር መሰረታዊ ነጥቡ ግን እንድናየው የፈለኩትኝ የሰልፉ ለሚንጸባረቁ ነገሮች የብልጽግናን አስተሳሰብ ነው የሚያሳዩት ወይስ ጠቅላይ ሚኒስትሩ ያላቸውን የግል ስብዕና ነው የሚለውንም በዛው የብልጽግናን አጠቃላይ የፖለቲካ ኮንሱ ነው ላወራ የፈለኩት። አሁን ኮንሱ አዎ ሰዎቹ ብልጽግናንማ በትክክል ቢረዱት ወይ እንግዲህ ወይ ካድሬዎቹም ወይም ህዝቡ ቢረዳው በትክክል ቀድም እንዳልከው ነው እንግዲህ በእኔ አላየሁትም ሰነዱን አንተ ቀድም የገለጽከው ሰነድ ጋሜ ርሱ ለማስተዋል የፖለቲካ ብልጽግናን የማረጋጋት ትልምና ፈተናዎች ጥር 2012 የወጣ ሰነድ ነው። አዎ እንግዲህ በዚህ ሰነድ ላይ እስልምናን እንደንቅፋት የሚወስደው ከሆነ ኦርቶዶክስን ለብልጽግና እንደንቅፋት የሚወስደው ከሆነ በአመዛኙ እነዚህ ሁለቱ ሃይማኖቶች በኢትዮጵያ ውስጥ ከ88% በላይ ናቸው በኢትዮጵያ ውስጥ። የነዚህን እምነት ተከታዮች እየመሩ እነዚህን ሃይማኖቶች እንደ ብልጽግና አንቅፋት መውሰድ ከሆነ እንግዲህ ያው የሚሰለፈው ሰውም ያው ታቀው ነው ሃይማኖት ያለው ህዝብ ነው ወይ ኦርቶዶክስ ሊሆን ይችላል ወይ ሙስሊም ሊሆን ይችላል ከሁለት አንዱ ቢሆን ነው። ከዛ ውጭ ሌላ የሌላ ሃይማኖት በፖለቲካዊ ሳቢ እንቅስቃሴ የሚቃኝ ከሆነ የሰውን ልጅ የማሰብ ንቃተ ህሊናም የሚፈታተን አደገኛ ንግግር ነው የሚሆነው። ይሄንን ሁሉም ሰው ያወቀው አይመስለኝም። እኔ ካድሮቹም ይሄንን እንደው ሃይማኖተኛ ነን የሚሉ ካድሮቹም ይሄንን ቢያውቁት ምናልባት ብዙ ላይ ያስኬዳቸው ይችላል። ምክንያቱም ከሀገሪቱ ስርዓት እና መሰረት ጋር ነው ሊያጋጫቸው የሚችለው መሰረታቸውን ያሳጣቸው። ምናልባት እንደው ብዙ ሰው ካላየው በስተቀር ከዚህ በኋላ ይሄ በዚህ የሚታይ ከሆነ ምናልባት ለብልጽግናም አሁን በምርጫው ውስጥም በምርጫው እንቅስቃሴም በሚፈጠረው ነገር እጅግ አሉታዊ ተጽዕኖ ሊፈጥርበት ይችላል ብዬ አስባለሁ። ዙሮ ዙሮ እንግዲህ ሰልፉ ማን ነው የደገፈው እንግዲህ እሱ ነው ግልጽ ያለው ነው። ጠቅላይ ሚኒስትሩ ከሆኑ ጠቅላይ ሚኒስትሩ እንግዲህ አሁን ሀገሪቱ ያለችበት ቃል ከገቡት አንፃር ላለፉት 3 አመታት ጠቅላይ ሚኒስትሩ በየትኛው ጉዳይ ተፈትነው አለፉ በየትኛው ጉዳይ ተፈትነው ወደቁ እሱን ለህዝብ ምንተው ነው የሚሆነው። አሰላለፉ ግን ከየትኛው ወገን ነው ማለት ይችላል? ቀደም ባነሳናቸው የፖለቲካ አሰላለፍ አቅጣጫዎች ብልጽግና የት ጋር ያርፋል? ቀደም እንዳልነው ነው ብልጽግና በቅርንጫፍ እንደሆነ ነው የተሻለው የሚሆነው። የኦሮሞ አዎ እንደ አንድ ድርጅት ባለፈው ውይይታችን ላይ ብልጽግና እንደ ዶሮ ላባ የተበታተነ ነው የሚል ርዕስ ሰጥተን አንድ ውይይት አድርገናል። ይሄ ማለት አሁንም ብልጽግና ገና የፓርቲ ባህሪ የሌለው የፓርቲ ውህደትን የአባላት የመመሪያና የደንብ ስነ ምግባርን በሙሉ ያላከበረ ድርጅት ስለሆነ ነገና ከነገ ወዲያ ይዞት የሚመጣው የፓርቲው ጣጣ ለሀገር ይተርፋል ይላል ነው ባለፈው ስንነጋገር የነበረው። ስለዚህ ለመበየንም የሚያስቸግር አቋም ላይ ነው ያለው ብልጽግና። ለመበየን በዚህ ደረጃ ይገኛል አባላቶቹ ህወሓት በነበረበት ጊዜ እኮ ኢህአዴግ ግንባር በነበረበት ጊዜ ግን እያንዳንዱ አባላቶች ወጥ የሆነ ነገር የሚናገሩት ነገር ነበራቸው። የውም ነገር ምንድነው? ሞት እና አብዮታዊ ዲሞክራሲ ወይ አብዮታዊ ዲሞክራሲ ወይ ሞት እሚል አቋም ነበራቸው። አሁን በዛ ውስጥ አይደሉም። አሁንም አብዮታዊ ዲሞክራሲን ማስተዋወሻ ይዘው የሚዞሩ የብልጽግና ፓርቲ ካድሬዎችን ታገኛል። ጠቅላይ ሚኒስትሩ ደግሞ አካታች ካፒታሊዝም ደግሞ አካታች የሊበራል ዲሞክራሲ ነው የፓርቲያችን ርዕዮተ ዓለም መመሪያው ሲሉ አወሱ ነው ይላሉ።
ከዛ ውጭ ደግሞ ከግራዘመን በፍጹም ልንወጣ ግራዘመን ማለት ለሊበራል ዲሞክራሲ በፍጹም ሊመች የማይችልና ሁለቱ ተቃርነው ውስጥ ያሉ ሳቢዎች ናቸው። በዛው ውስጥ ያሉ የኦሮሞ ቅርንጫፍ ቀደም እንዳልነው በዛው ልክ ነው። የትግራይ ፓርቲ የትግራይ ብልጽግና እና የኦሮሞ ብልጽግና ቅርንጫፎች ከግራዘመን በፍጹም የሚወጡበት ባህሪ የላቸው ማን ባለው ሁኔታ። ሌሎቹንም የተካተቱትን በዚሁ ልናያቸው እንችላለን። በብሔር ተደራጅቶ ቀይ ዘመም ለመሆን ፈተና ነው ሊሆን የሚችለው። በብሔር እሳቤ ውስጥ ሆኖ ሊበራል ዲሞክራሲ ወይም ደግሞ የሊበራል የአካታች እና የሊበራል ዲሞክራሲ የአካታች ካፒታሊዝም እንከተላለው ማለት ፈተና ነው ሊሆን የሚችለው። አሁን ብልጽግና እሱ ነው አየህ። ውስጥ ውስጥ በብሔር እሳት በላሱ ብሔርተኞች የተሞላ ድርጅት ሲሆን ላይ ላዩን ደግሞ በስም እና በወረቀት ገና ውህደቱን ያልጨረሰ ትላንት ተነጋግረናል። የትግራይ ብልጽግናና የአማራ ብልጽግና አንድ ላይ ተቀምጠው በምን ጉዳይ ነው አብረው የሚነጋገሩት? የኦሮሞ ብልጽግናና የአማራ ብልጽግና ሰዎች አብረው ቁጭ ብለው በምን ጉዳይ ነው የሚነጋገሩት? የአፋር ብልጽግናና የሶማሌ ብልጽግና በምን ሳቤ ነው አብረው ሊገናኙ የሚችሉት? በቀበሌ ሲጣሉ ነው የሚውሉት? በጎሳ ሲጣሉ ነው የሚውሉት? ስለዚህ የትኛው አገራዊ ራዕይ ነው አንድ ላይ ሊያስቀምጣቸው የሚችለው? የደቡብ ኢትዮጵያንማ ጉዳይ አሁን ባናነሳው ነው የሚሻለው። ወላይታው ከሲዳማው ስልጤው ከጉራጌው አዲያው ከጋሞ በምን ሁኔታ ላይ ነው ያሉት? ሁሉም 50 በላይ የሚሆኑት ብሔረሰቦች አሁን ነጻ የመውጣት እንቅስቃሴ ነው እያደረጉ ያሉት። እንደውም ስለዚህ ብልጽግና አጠቃላይ ውስጡ በመዋቅሩ አጠቃላይ መገለጫ የለለው ካቢዮን ምንም ማጣበቂያ ሲሚንቶም ሆነ ኮላ የለለው ፓርቲ ሆኖ ነው የምናገኘው እሱን ስናየው። ስለዚህ ድጋፍ የሚደረገው ለየትኛው ነው የሚለው እሱ ለኛም ሰልፍ ለሚወጡ ሰዎችም ድጋፍ ለተደረገለት ሰውም ግልጽ አይደለም። ዝም ብሎ ምርጫ በመጣ ቁጥር ዝም ብሎ ሰውን አውጥቶ አደባባይ ላይ ማሰለፉ የተለመደ ባህል ስለሆነ ነው እንጂ የደገፉት ብልጽግና ፓርቲ ባመጣው ለውጥ ይለካ ከተባለ ያው እንግዲህ መሬት ላይ ያለው ነገር ለህዝቡ ለራሱ ምን ተው ነው የሚሆነው በአጠቃላይ ግን የኃይል አሰላለፉን ቅድም በመግቢያችን ላይ ያለው ነገር አብሮ ለመቋጠር ግን ቅድም አንተ እንዳልከው በመርጫው ውስጥ የአዲስ አበባ ላይና በአመዛኙ መሰረታቸው በኢትዮጵያ ከተሞችና አማራ ክልል ላይ ያሉት ያደረጉት ፓርቲዎች አንድ አይነት ሳቤና አንድ አይነት ጥምረት ይኖራቸዋል። መሰረታቸውን ኦሮሚያ ክልል ያደረጉና በተለያዩ ክልሎች የሚኖሩት ደግሞ አንድ አይነት አሰላለፍ ይኖራቸዋል። የትግራይ ብልጽግና አሁን በመርጫው ውስጥ ያለው አሰላለፍ ምንም ሊሆን አይችልም ምርጫ በዛ አካባቢ ስለማይካሄድ። ግን ቅድም ካልነው አንፃር እሱ አክራሪ ግራዘመም ቅርንጫፍ ፓርቲ መሆኑ ምንም የሚያጠራጥር ነገር አይኖረውም። ይሄንን ተከትሎ እንግዲህ የኦሮሞ የፖለቲካ ኃይሎች አንዳንድ አመራሮቻችን ስለታሰሩ ወደ ምርጫ እንገባም የሚል አዝማሚያዎችን ትንንሽ ቅንጭብጫቢ ሐሳቦችን እያወጡ ነው። በይፋ እንዳቋም እንደ ድርጅት ውሳኔ ባያስተላልፉም በግለሰብ ደረጃ ግን ዶክተር መራራ ጉድና ይሄን ብለዋል። የፓርቲው ሊቀመንበር ስለሆኑ የፓርቲው አቋም ነው ብሎ መውሰድ ይቻላል። አዎ ያው ሁኔታዎች ጋር በደንብ ስራ አልጨረሱት ነው ውሳኔውን ላንሳተፍ እንችላለን አይነት ስለሆነ ነው። ኤኒዌይስ ባይሳተፉ የሚመጣው ነገር ምንድነው የሚለው ነገር ላይ ግን አሁንም ማየት ያስፈልጋል። በምርጫ ተወዳድሮ የምርጫ ሜዳው ለሁሉም እኩልና ምቹ ሆኖ ተወዳድሮ በምርጫ መሸነፍና ለመሸነፍ ለህዝብ የሚሰጠው ረፍታል። የምርጫ ሜዳው ላይ በትክክል ገብቼ ነው የተሸነፍኩት የሚል ከሆነ በዛ በኩል የተሸነፈው ድርጅት ኃላፊነት ወስዶ ደጋፊና ተከታዮችን ለሌላ ጊዜ ምርጫ እንዘጋጅ አሁን ተበልጠናል የሚለውን የዲሞክራሲ መርህ ሐሳቡን ለመውሰድ ያገለግላል። ይሄ ሳይሆን ግን በቅድመ ሁኔታ ግን ከምርጫው ውጪ ነኝ የሚለው ግን ነገና ከነገ ወዲያ ለሚመጣው ጣጣ ግን እንደ ቅድመ ሁኔታ ሆኖ ሊታይ ነው የሚችለው። እነ ኦፌኮ እነ ኦነግ ምርጫ እንወዳደርም ቢሉ ደጋፊና ተከታዮቻችን ያለው መንግስት እኛን ለምርጫ ሳይያስተፍ ህገወጥ መንግስት ነው ስለዚህ የመንግስት መወገድ አለበት በዝባዊ ተቃውሞን እያንዳንዳቹ አደባባይ ላይ ወጣቹ መብታቹን አስከብሩ በየትኛው መንገድ ብለው ለህዝቡ ጥሪ ቢያስተላልፉ ሊከሰት የሚችለው አገራዊ ቀውስ አካባቢያዊ ቀውስ ካሁኑ መገንዘብ ያስፈልጋል። እና ይሄንን ለማድረግ ደግሞ በቀኝና በግራ በኩል
በተለይ አማራሮቻችን ታስረውብናል የሚሉት ፓርቲዎች አማራሮቻቸው የታሰሩበት በበቂ ምክንያት መሆንና አለመሆኑን ያው ህዝብ የሚለው ነገር እንዳለ ሆኖ ሽሚያው የፖለቲካ ጉልበት የበላይነት ነው የሚለው ተገማችን ቢሆን ግን በህግ ደግሞ የሚታዩ ጉዳዮች አሉ። እነሱን ለህዝብ አሳማኝ የሆኑ ነገሮችን ካሆኑ ይሄ ደግሞ ከየት ይተበቃል? የመንግስት ሚና ያዘው ብልጽግና ፓርቲ ስለሆነ ከሱ ይተበቃል። በነገራችን ላይ ብልጽግና ፓርቲ ከ2010 ጀምሮ ባደረ የተቀመጠ ድርጅት ነው። ባደረ በህዝባዊ አብዮት ህወሓት መራሹ ኢህአዴግ ተባረረና ራሱን ቀሪዎች ሶስቱ ድርጅቶች ራሳቸውን ወደ ብልጽግና እና በፊት የደጋፊ የኢህአዴግ የእህት ድርጅቶች የነበሩትን በአንድ ላይ አመቶ ብልጽግና ከተመሰረተ በኋላ አሁንም ገና ለመጀመሪያ ጊዜ ወደ ምርጫ የሚቀርበው ነው። ያኔ እስከ ምርጫው ድረስ ብቻ ነውኛ ባደረ ምን ቆየው ብሎ ቃል የገባ ድርጅት ነው። ከምርጫው በኋላ በዚህኛው መንገድ ይሄዳለው የሚል ከሆነ ያው እንግዲህ 2007 ምርጫ ተካሂዶ ነው 2008 ከአራት ወር በኋላ ነው ህዳር ላይ ህዝባዊ አመጽ የተነሳው። ያ ደግሞ እንግዲህ ሀገራችን ከአሁን በኋላ እንደዚህ ምርጫን ተከትሎና በድህረ ምርጫ የሚደረጉ ቀውሶችን የመሸከም አቅሙ አሁን ባለው ሁኔታ እውነት ለመናገር በፍጹም የሚቻልም የሚገመትም ነገር አይደለም። መልካም እሱን እንግዲህ ምናልባት በሚቀጥለው ውይይታችን ልናየው እንችላለን። አሁን ያየነው አሰላለፍ የምርጫ ሁኔታውን ውጤቱን በማን በኩል ሚዛኑ ሊያደላ ይችላል? የትኛው ኃይል የትኛው አሰላለፍ ቢያሸንፍ ኢትዮጵያ ምን መልክ ይኖራታል የሚለውን በቀጣይ ለማየት እንሞክራለን። በለጠ የተከበራችሁ ተመልካቾቻችን እስካሁን አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቀደም ባለው ሁኔታ በገለጹት ርዕስ ላይ ውይይት እናደርጋለን። መልካም ጊዜ ይሁንላችሁ።